ጤና ይስጥልኝ ተመልካቾቻችን፣ የፕራይም ዜና ነው። ከፕራይም ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ኢየሩሳሌም ቶሉሳ ነኝ። አብራችሁን ቆዩ። በአፍሪካ ህብረት የሚመራውና ለጊዜው ተቋርጦ የነበረው የታላቁ ህዳሴ ግድብ የሶስትዮሽ ድርድር ቀጥሏል። በአፍሪካ ህብረት መሪነት ለ11 ቀናት ሲካሄድ ቆይቶ ከሁለት ሳምንታት በፊት በፈረንጆቹ ሐምሌ 13 2020 የተቋረጠው የሶስትዮሽ ድርድር ከሳምንት በፊት ሊቀጥል የነበረ ቢሆንም በሱዳን በኩል በቀረበው ለአንድ ሳምንት የይዘግይልኝ ጥያቄ መሰረት ለአንድ ሳምንት መዘግየቱ ይታወቃል። ሆኖም ከዛሬ ጀምሮ ለቀጣይ አንድ ሳምንት ዳግም ድርድሩ እንደሚቀጥል የውሃና መስኖ ኢነርጂ ሚኒስቴር አስታውቋል። የዚህ ሳምንቱ ድርድር ቀደም ሲል ከተካሄደው የ11 ቀናቱ ድርድር በኋላ ለመሪዎች በቀረበው ሰነድና መሪዎችን ባስቀመጡት አቅጣጫ መሰረት የሚቀጥል ሲሆን ኢትዮጵያ እንደ ከዚህ ቀደሙ ፍትሐዊና ምክንያታዊ ተጠቃሚነትን መሰረት ባደረገ መልኩ እንዲሁም ሁሉንም ወገን ተጠቃሚ ባደረገ ሁኔታ ድርድሩን ለመቋጨት ትሰራለች ብሏል ሚኒስቴር መስሪያ ቤቱ በፌስቡክ ገጹ እንዳሰፈረው። በሀገር አቀፍ የኮሮና ቫይረስ መከላከል ንቅናቄና የምርመራ ዘመቻ ተጀመረ። ጠቅላይ ሚኒስትር አብይ አህመድ በተገኙበት ሀገር አቀፍ የኮሮና መከላከል ንቅናቄና ምርመራ በይፋ ተጀምሯል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳሉት በዘመቻው ማህበረሰቡ የመከላከያ መንገዶችን በኃላፊነት እንዲተገብር የሚያስችል ሰፊ ምርመራ ተደርጎ የወረርሽኙ ሁኔታ ለማወቅ ቀጣይ ሁኔታዎችን ለመወሰን የሚያስችል ነው ብለዋል። ማንም የሚል ስያሜ የተሰጠው የምርመራ ዘመቻ ለአንድ ወር የሚቆይ ሲሆን በነሐሴ ወር የመጀመሪያዎቹ ሁለት ሳምንታት 200,000 ሰዎችን የመመርመር እቅድ ተይዟል። ማንኛውም አይነት ትምህርት ቤት ከነሐሴ ወር መጨረሻ በፊት ምንም አይነት ምዝገባ ማካሄድ እንደማይችል ትምህርት ሚኒስቴር አስታወቀ። ሚኒስተሩ አንዳንድ ትምህርት ቤቶች ምዝገባ ለማድረግ ወላጆችን እያስገደዱ መሆናቸው ተሰምቷል ብሏል። ስለሆነም ከነሐሴ ወር መጨረሻ በፊት ምዝገባ ማካሄድ እንደማይቻል ገልጾ ውሳኔውን በመተላለፍ ምዝገባ የሚያካሄዱ ትምህርት ቤቶች ላይ የእርምት እርምጃ እንደሚወሰድ አስታውቋል። ወላጆች ከተሳሳተ መረጃ ራሳቸውን እየጠበቁ መንግስት የምዝገባ ጊዜውን ይፋ እስኪያደርግ እንዲጠባበቁም ነው ጥሪውን ያቀረበው። መረጃው የትምህርት ሚኒስቴር ማህበራዊ ትስስር ገጽ ነው። 125,000 የጋራ መኖሪያ ቤቶችን በግንባታ ላይ እንደሚገኙ ኢንጂነር ታከለ ኡማ ተናገሩ። በአዲስ አበባ ከተማ 125,000 የጋራ መኖሪያ ቤቶችን በተመጣጣኝ ዋጋ ለማቅረብ ታስቦ ግንባታ እየተገነባ እንደሚገኝ ኢንጂነር ታከለ ኡማ ገልጸዋል። ምክትል ከንቲባው ይህን ያሉት የከተማ መስተዳድሩ ምክር ቤት 7ኛ ዓመት የስራ ዘመን 3ኛ መደበኛ ጉባኤ መክፈቻ ላይ ነው። በዚህም ጊዜ የ2012 በጀት ዓመት የስራ ክንውን ሪፖርት ያቀረቡት ኢንጂነር ታከለ ባለፉት ሁለት ዓመታት የከተማዋን ነዋሪዎች ተጠቃሚነት ለማረጋገጥ ሰፊ ስራዎች መሰራታቸውንም ገልጸዋል። በዚህም በ40/60ና 20/80 የቤት ልማት መርሃ ግብር 125,000 ቤቶች በግንባታ ላይ መሆናቸውን ገልጸዋል። በሌላ በኩል በበጀት ዓመቱ ከ250,000 በላይ የስራ እድል መፈጠሩን የገለጹት ምክትል ከንቲባው የከተማዋን የትራንስፖርት ችግር ለማቃለልም የትራፊክ መቆጣጠሪያ ከመገንባት ጀምሮ የትራንስፖርት ስርዓቱን ለማዘመን በበርካታ መዋዕለ ንዋይ የተለያዩ ስራዎች እየተሰሩ ነው ብለዋል። መረጃውን ያጠናከርነው ከአስተዳደሩ ከንቲባ ጽህፈት ቤት የፌስቡክ ገጽ ነው። በአዲስ አበባ ከተማ የአረንጓዴ አሻራ መርሃ ግብር በአንድ ጀንበር 2.4 ሚሊዮን ችግኞች ተተክለዋል። በከተማዋ እስካሁን በአረንጓዴ አሻራ ከ7 ሚሊዮን በላይ ችግኞች መተከላቸውን የተገለጸው የፕራይም ሚዲያ መላው ሰራተኞችም በዘመቻው በመቀላቀል በትላንትናው መርሃ ግብር ተሳታፊዎች ነበሩ። ዝርዝር አለን። ግንቦት 28 2012 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በአዋሳ ታቦር ተራራ ላይ በይፋ ያስጀመሩት ሁለተኛው የአረንጓዴ አሻራ መርሃ ግብር በመላው ሀገሪቱ 5 ቢሊዮን ችግኞችን የመትከል ውጥን ነበረው። የመንፈቅ ዓመቱ እቅድ አፈጻጸም እንደተገለጸው አሁን ላይ የዚህ እቅድ 80% በላይ ተሳክቷል። በመላው ሀገሪቱ በቀጠለው በዚህ አረንጓዴ አሻራ መርሃ ግብር ችግኝ ተከላ በትላንትና ዕለትም በመዲናዋ በአዲስ አበባ ከተማ በአንድ ጀንበር 2.4 ሚሊዮን ችግኞች ተተክለዋል። በአስተዳደሩ በዘንድሮ ክረምት 7 ሚሊዮን ችግኞችን ለመትከል የታቀደ ሲሆን እስካሁን ድረስም ከቅድ በላይ ችግኞች መተከላቸውን ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። በአንድ ጀንበር 2.4 ሚሊዮን ችግኞች በተተከለበት መርሃ ግብር ያለ ዕድሜ ገደብ ከታዳጊ ሕፃናት እስከ አዛውንቶች ሁሉም የተሳተፉበት ሲሆን በትውልድ ቅብብሎሽ አረንጓዴ የለማች ሀገር ለተተኪ ትውልድ ለማስረከብ ብርቱ ትጋት የተስተዋለበት ነው። ሀገራችን ሁል ጊዜ የምትጠራው ሁል ጊዜ የምትነገረው በረሃብ፣ በድርቅ፣ በልዩ ልዩ በሆነ ጉዳይ ነው። አሁን ግን ይህ ትውልድ ራሱ ያንን በቁጭት ተነስቶ አሁን አባይን የኛ አድርገን አባይ እንደሆነ ሁሉ ሀገሪቷን ዙሪያዋን ችግኝ በመትከል
ያካባቢውን አየር ጸባይ እንዲለወጥ አድርገን ለሚቀጥለው ትውልድ ውብ የሆነችውን ኢትዮጵያ እንድናስረክብ እንዲያስረክቡ አደራላለሁ። በጣም ደስ ይላል። በጣም ያው በዛ ላይ በደስታ ላይ ደስታ ነው ዛሬ። የአባይ ግድብም የመጀመሪያው ግድብን ስላጠናቀቅም በጣም ደስ ብሎናል። በዛ ላይ እኔ የኢትዮጵያ ቡና ደጋፊ ነኝ። እሱ የኢትዮጵያ ቡናን ደግፌ ነው ለተክል የመጣሁት። በፕሮግራሙ ማስጀመሪያ መርሃ ግብር ላይ በጀሞ ቡና ስፖርት መለማመጃ ሜዳ ላይ የተከናወነ ሲሆን በስነ ስርዓቱ ላይ የቡና ስፖርት ክለብ ደጋፊዎችና ወዳጆች እንዲሁም የፕራይም ሚዲያ መላው ሰራተኞች በአንድነት አሻራቸውን አኑረዋል። የችግኝ ተከላ መርሃ ግብሩን ያስጀመሩት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ህብረተሰቡ ከኮሮና ቫይረስ ጋር እየተፋለመ ችግኝ ለመትከል ያደረገው ርብርብ ሊደነቅ የሚገባ ነው ሲሉ፣ ይህም ዘመቻ እስከ መጨረሻው ተጠናክሮ ሊቀጥል ይገባል ብለዋል። ርቀቶቻችን ጠብቀን ንጽህና ጠብቀን አፍና አፍንጫችን ሸፍነን ሌሎች ወገኖች እንዳይጎዱ በማድረግ የራሳችሁ ሚና እንድትጫወቱ ጥሪን አቀርባለሁ። የአረንጓዴ አሻራዎቻችን ደግሞ ባገኘ ነጋጣሚ ሁሉ በሰፈራችን፣ በሜዳችን፣ በቅጥር ግቢያችን ሁሉ እየተከልን ከተማችን አዲስ አበባ ውብ ለማድረግ ለሀገር የምትሆን ለትውልድ የምትተርፍ እኛ ዛሬ ያለን ትውልድ የተሻለ ከተማ ገንብተን የሚቀጥለው ትውልድ ደግሞ ብዙን ጦጦችን ለመገንባት፣ ብዙ ሸገር ፕሮጀክቶችን ለመገንባት፣ ብዙ አባዮችን በመገንባት የታሪክ ኃላፊነታችን እንድንወጣ በታላቅ አክብሮት ጠይቃቸዋለሁ። የፕራይም ሚዲያ ለህብረተሰቡ ወቅታዊ መረጃዎችን በመስጠት በአረንጓዴ አሻራ ላይ እንዲሳተፉ ከሚያደርገው አስተዋጽኦ በተጓዳኝ ለሌሎችም ተምሳሌት ለመሆን የዘመቻው ግንባር ቀደም ተሳታፊም ሆኗል። የዚህ ታሪካዊ ግዴታ አካል በመሆኔ በጣም ነው ደስ ያለኝ። ፕራይም ሚዲያም ደግሞ እንደዚህ አይነት ተግባሮችን ይደግፋል። ይህ የችግኝ ተከላ መርሃ ግብር ለሀገራችን እጅግ በጣም ጠቃሚ ነው። ይሄ በአጠቃላይ በሀገራችን ስነ ምህዳሩን በማስተካከል የወንዞችን ፍሰት እንዲስተካከል በማድረግ የአፈር መከላትን ወይ ደግሞ መሸርሸርን በመቆጣጠር ትልቅ ተጽዕኖ የሚኖረው አገራዊ ፕሮጀክት ነው እና እዚህ ውስጥ ሁሉም መሳተፍ አለበት። የተተከሉ ችግኞች በክረምት ወቅት በአረም እንዳይዋጡ በማረም በበጋ ወቅት ደግሞ በውሃ እጦት እንዳይደርቁ ውሃ በማጠጣት የተተከሉ ችግኞች እንክብካቤ ሊደረግላቸው እንደሚገባ መልእክት አስተላልፈዋል። የሚቀጥለው የሚመጣውም ትውልድ የተሻለ ህይወት እንዲኖረው የአየር ንብረት ለሰው ልጅ ተስማሚ እንዲሆን ምድሪቷ ለሰው ልጅ ተስማሚ ሆና የተሻለ ኑሮ እንድንኖር የማድረጊያ አንዱ ዘዴ የዛፍ ተከላ ነው። በዚህ ቦታ በመገኘቴ በጣም ነው ደስ ያለኝ። እንደ ሚዲያ መተን በጋራ በመትከላችን በጣም ነው ደስ ያለኝ። ኢንጂነር ታከለ ኡማ በተገኙበት እንግዲህ የችግኝ መርሃ ግብራችንን አድርገናል። ከዛ ባሻገር ደግሞ ግብርናውን ስትመለከተው እንደ ሀገርም ትልቅ አስተዋጽኦ ያለው ነው ኢኮኖሚ ላይ እና ይህንን አሻራ በመጣ ላይ እንግዲህ ለሀገሬ አንድ ነገር አድርግ ያለው ብዬ አስባለሁ። አረንጓዴ አሻራ ወይ ደግሞ ችግኝ መትከል በዚህ ዘመን ከማንኛውም ትውልድ የሚፈለግ ትልቅ ትውልድን የመታደግ ለሚቀጥለው ትውልድ ደግሞ መልካም ስራን የመስራት ነገር ስለሆነ በዛ ውስጥ በመሳተፌ በጣም ደስ ብሎኛል። የሚጠበቀው ሁለት ነገር ነው። በአንድ በኩል እንደዚህ አይነት ስራዎች ቀጣይነት ሊኖራቸው ያስፈልጋቸዋል፣ በየአመቱ መደረግ አለባቸው። በአንድም የህዝብ ተሳትፎ ሁል ጊዜ በዚህ አምነው ሰዎች መሳተፍ መቻል አለባቸው። ሁላችንም የተከልነውን ነገር መንከባከብ አለብን። በችግኝ ተከላ መርሃ ግብሩ ላይም የፕራይም ሚዲያ ባልደረባ መሐመድ አላሩሲ የህዳሴው ግድብ ግንባታን በተመለከተ በዓለም አቀፍ ሚዲያዎች የኢትዮጵያ ድምፅን በማሰማት ላበረከተው ከፍተኛ አስተዋጽኦ ምስጋና ተቸርውታል። ተመልካቾቻችን ፕራይም ዜና ነው የተከታተላችሁ ያላችሁት። ወደ ውጭ ዜና ከማልፋችን በፊት የቢዝነስና የአየር ትንበያ መረጃዎችን እናደርሳችኋለን።
የታንዛኒያ መንግስት የኬንያን አየር መንገድ በሀገሪቱ እንዳይበራገደ የታንዛኒያ የሲቪል አቪዬሽን ባለስልጣን እንዳስታወቀው እገዳው የተደረገው የኬንያ መንግስት ከታንዛኒያ ወደ ኬንያ ማናቸው መንገደኞች እንዳይገቡ ማገዱን ተከትሎ ነው። የኬንያ መንግስት በኮሮና ቫይረስ ምክንያት አቁሞት የነበረውን ማናቸውንም አይነት የንግድ አውሮፕላኖች ወደ ሀገሪቱ የመግባት ክልከላን አንስቷል። ክልከላው ሲነሳም ወደ ሀገሪቱ እንዳይገቡ ከተጠቀሱት ተጓዦች ዝርዝር ውስጥ ከታንዛኒያ የሚገቡ ተጓዦች ተካተውበታል። ይህን ክልከላም ተከትሎ የታንዛኒያ ሲቪል አቪዬሽን ባለስልጣን ዳይሬክተር ጀነራል ሀምዛ ጆሃሪ የኬንያ አየር መንገድ ወደ ታንዛኒያ እንዳይበር መከልከሉን የሚገልጽ ደብዳቤ ለኬንያ አየር መንገድ ልከዋል። ኬንያ አየር መንገድ ዋና ስራ አስኪያጅ አላን ኪላቡካ በውሳኔው እንዳዘኑና ችግሩን በቅርቡ እንደሚፈታ ተስፋ እንዳላቸው ተናግረዋል። ዘገባው የአልጀዚራ ነው። በምዕራባውያን ሀገራት አሸባሪዎችን በገንዘብ ከመርዳትና ሽፋን ከመስጠት እንዲታቀቡ ስትል ኢራን አሳሰበች። የኢራን የውጭ ጉዳይ ሚኒስትር አሜሪካና አውሮፓ ሽብርተኞችን በገንዘብ መርዳት ማቆም አለባቸው ሲሉ ወቅሰዋል። ውጭ ጉዳይ ሚኒስትሩ ይህን ያሉት መሰረቱን በአሜሪካ ያደረገ የጸረ ኢራን መንግስት ቡድን በቁጥጥር ስር ከዋለ በኋላ ነው። የውጭ ጉዳይ ሚኒስትሩ ጃቫድ ዛሪፍ በትዊተር ገጻቸው እንዳስታወቁት ምዕራባውያን ጥላቻቸውን ከሚያባብሱ፣ የተደራጀ ግድያን ከሚፈጽሙና ከሚያስፈጽሙ አካላት ጀርባ ሆኖ ከመስራትና መልሶ የሰብአዊ መብትና ለኢራን ንጹሃን ሞት ተቆርቋሪ መስሎ ከመታየት መታቀብ አለባቸው ብለዋል። ኢራን ቅዳሜ ጠዋት መሰረቱን አሜሪካ ያደረገ የጸረ ኢራን መንግስት ቡድን መሪ በቁጥጥር ስር ማዋሏን ገልጻለች። ቡድኑ ላይ በኢራን የሽብር ጥቃቶች በመፈጸምና በመምራት ወንጀል ክስ እንደተመሰረተበትም ተመልክቷል። የእስራኤል ጦር በሐማስ የሽብር መሰረተ ልማት ላይ በጋዛ ሰርጥ ጥቃት መፈጸሙን ገልጿል። ጦሩ በመግለጫው ጥቃቱ ትላንት ምሽት እስራኤል ላይ በተፈጸመው የሮኬት ጥቃት ምላሽ ነው ብሏል። የእስራኤል የጦር ጀቶች ዛሬ ጠዋት ለፈጸሙት ጥቃት በጋዛ የሚንቀሳቀሰው ሐማስ ተጠያቂ ነው ሲል ጦሩ በትዊተር ገጹ ገልጿል። ሐማስ በበኩሉ አሁን በተከሰተው ቀውስ ጋዛ ቲያትር እንድትሆን አንፈቅድም፣ ለህዝባችን የምናደርገው ትግል በጠላታችን ላይ በሚኖረን ቋሚና የማይለወጥ የትግል ስልት የተቃኘ ሆኖ ይቀጥላል ብለዋል። እስራኤል የጋዛ ሰርጥን እንደ ኢሮፓያን አቆጣጠር በ1967 ጦርነት ከግብጽ እንደተቆጣጠረች እና የነበረውን ጦር አስወጥታ እንደ አውሮፓያኑ አቆጣጠር በ2005 በአካባቢው ላይ የመንደር ግንባታ መጀመሯ ይታወሳል። አሜሪካዊው የተላላፊ በሽታ ሊቅ ዶክተር አንቶኒ ፋውቺ ሩሲያ ሰራው ያለችው የኮሮና ቫይረስ ክትባት ውጤታማነት እንደሚጠራጠሩ ተናገሩ። የአሜሪካ ብሔራዊ አለርጂና ተላላፊ በሽታዎች ተቋም ዳይሬክተርና የነጩ ቤተ መንግስት የኮሮና ቫይረስ ግብረ ኃይል አባል የሆኑት ዶክተር አንቶኒ ፋውቺ ራሽያ ከዓለም ቀዳሚ የሆነውን ውጤታማ የኮሮና ቫይረስ ክትባት ሰራው ብትልም ውጤታማነቱን ግን እንደሚጠራጠሩ ለብላክ ፕሬስ ቲቪ በሰጡት ቃለ መጠይቅ መናገራቸው ኒውስዊክ ዘግቧል። ፋውቺ በቃለ መጠይቁ እኛ አሜሪካውያን ነገ ክትባት ልናጸድቅ እንችላለን፣ ግን ደህንነቱ የተጠበቀና ውጤታማ ላይሆን ይችላል ብለዋል። ዜናውን ከማጠናቀቃችን በፊት የስፖርት መረጃዎችን እናደርሳችኋለን። አብራችሁን ቆዩ።
ተመልካቾቻችን ከፕራይም ሚዲያ ለለቱ ያዝንላችሁ ዜናዎች ይሄን ይመስሉ ነበር። ዜናዎቹን በማቅረብ አብራችሁ ቆዩት። ኢየሩሳሌም ቶሉሳኔን ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።